የአሁኑ ፕሬዘንቴሽን ፐብሊሺንግ የተባለውን ኤሪያ የሚዳስስ ነው። እንደሚታወቀው ፐብሊሺንግ አዲስ አይነት ቃለም ነው መሰለኝ እኛ ሀገር ብዙ የተለመደም አይደለም ግን ለሙዚቃስ ኢንዱስትሪው መሰረታዊው ጉዳይ ነው። ቀደም የተነሱት የኮፒራይት ችግሮች የኮፒራይት ጋር የተገናኘ ጉዳይ ነው። አሁን እሱ ላይ ነው በጣም እናወራው። ለዚህ መነሻና የፐብሊሺንግ አሰራር ምን ይመስላል? ምን ምን ያካትታል? ወይም እንዴት ነው አሰራሩ የሚለውን ከስዊድን ሀገር አንድ ሰው ጋብዘናል። እዚ ፓር አልምክቪስት ይባላል። የአዩ የሚባል የሙዚቃ ካምፓኒ መስራች ነው። በቅርቡ ከኛ ጋራ ከሙዚቃዊ ጋራ የፓርትነርሺፕ አግሪመንት አድርጓል። የፓር አልምክቪስት ተለቅ ያለ ታሪክ ያለው ነው። በስዊድን ኢኖቬሽን ልክ እንደ ስፖቲፋይ ተመሳሳይ የሆነ ትራክሊብ የተባለ ድርጅት ያቋቋመና ዓለም ላይ ትልቅ ስም ያለው በተለይ ለሳምፕሊንግ ጋር የተገናኘ ካምፓኒ መስራች ነው። ዓለም ላይ ነው ሲዞር በየጊዜው የሚኖር ማለት ይቻላል። በጣም ትልቅ ኔትወርክ ያለውና አንዱ ዓለማችን ላይ ካሉት ኤክስፐርቶች ብለን በእኔ ግምት መጠቀት የሚችል ሰው ነው። ብዙ ልምዶች አሉት። ብዙ ኤክስፒሪንሶች ብዙ ነገሮች የሄደበት ሰው ነው እና እሱን ዛሬ እዚህ መጋበዛችን በጣም ለኔም ስራ ባልደረቦቼ በጣም አኩሪ ነው። የዛሬውም ፕሬዘንቴሽን ኖራል ወደፊትም አብረን መስራት ያሰብነውንም ነገር በኋላም መግለጽ እንችላለን። አሁን ለፓርም አልምክቪስት መድረኩን ለቃል አመሰግናለሁ። ሰግናለሁ ነው ሰላም ነው እንደምናችሁ? Then thank you very much for having me here. Thanks to Selam, to Musikavi, to the Swedish Embassy, not least to the amazing artists here in the room as well. I think we have some hopefully quite interesting things to cover. Many problems have been brought up. I'm going to focus some of them, but also on the solutions. And I think Samuel set this up very nicely. Talking about what's happening in the world with CSEC. So let's hit it off. Can you hear me okay in the back? Mic is okay? Okay, just checking. So, salam now. And just very briefly, you gave me an introduction. There's a point to this. I have a very strange bio when you look at it. So it makes sense today, but it's been a strange journey leading me to this room. So I started with music. I started playing piano when I was 5. I've actually released music as well. I thought I knew music then and music rights. I had no idea, right? I got into design, I got into marketing, business development, and then started building companies to fix problems, right? So right now I run a company called AO, which means Are You Organized? And I'll explain more about this during the presentation. Prior to that, I started a company called Tracklib, which has legalized music licensing and sampling. That was really complex. Before that, I started a power company in India to provide renewable energy. We're now the biggest distributed solar power company in rural areas in the world. And I've told a lot of people, after fixing power in rural India, you're ready to take on music rights, okay? It's that complicated. All the acronyms, all the systems, all of these things that need to work together. Hopefully I can bring some simplicity and clarity to this today. And I wanted to start, I changed my presentation completely after hearing all the brilliant people yesterday. So Henok Mahali, is Henok here in the room? Yeah, you're 100% correct, just to start here. The injustice that we've seen in music copyright, it's global, it's systemic, there's a lot to be done. But I think we're at a time, thanks to technology, where that can be fixed. And I think that the solution, again, like it says here, it's to have transparent, mutually beneficial partnerships. The old music industry, and again, we mentioned the Ethiopic series, I'll touch on this, and the ownership,
the old music industry has been non-transparent. It's been gatekeepers that has kept knowledge away from the people creating the music. And it's been quite exploiting in many cases. It's been controlling. And I think we're seeing globally a new music industry being built, which actually empowers creators, which is collaborative, where companies like my company, we're a service provider. We're at the bottom, we're building a stage that the artist can stand on. It's not an industry that crushes the creator. I think this is the big shift that we're actually seeing, which gives a lot of hope. And just to mention, we'll mention it more in the panel as well, on the injustice of claiming copyright ownership. This happens every day. I've talked to big US artists that we have as our customers. People opportunistically go in and register copyrights that don't belong. One of the things that we do and that I do today is take the fight. Get the documentation, go into the systems, clarify a lot of these question marks. So it's possible to do this, and we're at a time where you simply cannot escape the truth of this. So, and I see a solution in this case. So this is a good example of an injustice that can be fixed. So music copyright, I think all of us think about a song. Traditionally, it's the music we listen to. It's like the great music by Jorga and by Enoch and many other people we listen to now in the room. But it consists of many different parts. And we have all the acronyms as well. I like to think of it as an orange, to keep it very simple. So music copyright has two parts. It has one part, which is silent. It's kind of like the sheet music. If you're a traditional musician, you have the sheet music, you have the notes, the blueprint of a song. These are intangible rights, but it's also where a song starts. Then we have recording rights, which is when this blueprint is being built into the song that you can listen to. So one example would be, there's only one Yesterday by the Beatles, but there are 1,000 recordings. There's a ukulele recording, you know, there are local adaptations, there are thousands of recordings of Yesterday, but only one unique publishing right. And publishing, as Samuel would know, as many people in the room would know, is often an afterthought. Usually you think about the recording, releasing the recording, making money from physical sales, from streaming, from live, from concerts, and then this part is forgotten. I talked to a German band that used my service Tracklib to sample music, and they were supplying music to us. And we said, but what about your publishing? And they said, yeah, we don't like Sigma. They are strange people. We don't want to register it. And then we explained, if you don't register this, you lose out on up to 50% of all the money from the music. So it's the overlooked right? So on this side, and again, we have the different terms. You could call both these sides collective management organizations. So I like to talk about publishing rights, recording rights. So on this side, we have where Samuel is doing amazing work in CSAC, all the PROs of the world, the collecting societies, the performing rights organizations, taking care of the rights of songwriters, of the lyricists, of the arrangers, of the composers, being represented by societies, right? And then we have other organizations dealing in neighboring rights as well. So this is really where the owners of the recording and the performers get part of broadcast money, right? Stop me at any time, by the way, for any unclarity. So to break this down in practice, so when a song is broadcast, when it's performed live in a concert, whether they're streaming on Spotify, on YouTube, all the DSPs. There's licensing, which is your music being sampled or used as a soundtrack, or it's physical sales, right? All of this gets paid to a PRO in a functioning system where there is a PRO, and then it's distributed to all the different owners using IPI numbers. On the recording rights, same thing. It's being CMOs going to labels. And the big point is, of course, when music is being broadcasted, performed, downloaded, listened to, and this is not registered, it means zero income. And to break this down to sort of the Ethiopian music value gap, the way I've understood it so far, is that when there is low, if we start in the middle here, okay?
when there's local consumption of music, there's no local PRO, there's no local CMO, there's nobody to pay, right? Now, when there's global consumption, money is being paid every quarter, every month in some cases, to these organizations, and they don't know who to pay. So they end up in what's called a black box. And these black boxes get paid to the big music companies because you don't know who to pay, right? It's that simple. So this is the solid lines here is where money is flowing. The dotted lines, nothing is happening, right? This is a huge gap. And the key is to get organized, to get a PRO in, and to build these practices, but also to very sternly correct some of the injustices that have been done by, I would say, opportunistic, some international music companies that have just sort of registered what they can, right? It's the definition of opportunism. But there is a way to fix it. So, a couple of facts about the global music industry. You talked about this yesterday as well, John. It's growing. It's one of, even in this, even during the pandemic, even during this economic downturn, music is showing phenomenal growth on a global basis, 9 to 10% growth year by year. And the publishing component is also growing in this, right? So I did some calculations before coming here to Addis Ababa, collating different data sources, looking at from 2020, the global music industry, combining recording rights and publishing rights, turned over about $31 billion. In 2023, if my calculations are not completely wrong, it's worth $54 billion on a global basis. 64% is recording rights, the rest is publishing, but publishing is growing. There are a number of initiatives to help increase the payouts from streaming services and other services to publishers to sort of even this landscape. But it's a great industry when it works and when it's registered. And it's so hard to understand. Again, I had to build power infrastructure and build licensing companies to finally deal with publishing. Probably this gray in my beard is publishing. This could be neighboring rights. But it's really complex subject matter, right? So we're here to learn, to share learning. So I think the way I've seen it, a colleague of mine said this, Zaccaria, who you know, John, the music industry is its own worst enemy in many ways. So there are billions of dollars every year that are lost in transmission. Because rights haven't been registered, because registrations are incorrect, last night at Fendica, great, fantastic venue, by the way, there was a cover performed by Stevie Wonder. Stevie Wonder has 11 IPI numbers, okay? And this is how the complexity of the global copyright system. So it might make sense at PRS in the UK, it might make sense at ASCAP in the US, but the registration at Jazzrak in Japan, and Japan being a country that also loves Ethiopian music, might be incorrect, right? So there's work to be done in really getting this organized properly. So I think the reason why up to 40% of money is mispaid, miscalculated, or lost, two chief reasons. One is the complexity. I still find music rights to be really hard, and I've worked with it for decades now, right? The other one is the skewed incentives, because you need to look at, this is a hot, contentious topic, but I'll put it out there. Who receives the money from the black boxes? It's it's typically the large music companies. This is by design. And the way to fix it is to treat every song equally, get every registration right, and to work on a global basis with music rights. The other thing is chaos, mentioned by you as well. It's a key word in music rights. Is that, and this is from a friend of mine, No ID, who was the mentor of Kanye West. He's produced JC, Common, many big hip-hop artists. And he said this in an interview. Most of the creators he knows have no understanding of their catalog. They don't know what to do with it. They don't know what the agreements are. You know, this has not been the focus. And this is a global phenomenon, right? The result of not having your affairs in order or being organized is that songs are unregistered. They might not even be registered with a performing rights organization, so then all the money is lost.
they might be incorrectly registered, in which case there are disputes or no payouts at all. The metadata might be incorrect. Again, no money being paid out, no control, no overview of agreements, etc., and big knowledge gaps. This is why the work you do, Samuel, the work we do collectively, everyone here in Copyright in Ethiopia, to spread knowledge about how the system works is so important. If we can fix this, this is fixable. It takes a bit of time, but it's fixable. We can stop these billions of US dollars being lost and being paid to the right people. Good thing. So I believe I'm part of building the solution. Hopefully we are. We've already showed some results with our clients in the US, where I mentioned in the taxi on the way here, one of our clients used to make $1,000 every 4 months. After 6 months, after signing with us, that's up to $4,000. So we've quadrupled the income in a matter of months just by being obsessed about data. And you mentioned, Samuel, keywords, data and infrastructure. And this is what we're building. This is basic infrastructure that needs to be built and data that needs to be cleaned. So again, AO, my company, means Are You Organized? It's a backronym. I don't know if that's a word, but that's how it was created. Our ethos is always creators first. We build a stage for everyone creating music, and we do everything we can to work these rights and to help represent globally. So we solve this huge problem of inefficient copyright monetization because registrations are not correct, payment collection, lost revenue, etc. And we're really trying to fix this problem. A lot of text on the slide. I'll mention the salient points here. Our vision is to help develop underserved copyrights into their full potential. If we're successful, our clients, the people we work with, know as much as we do after 3 years. We don't own copyrights. Every client gets the same deal. It's an 80-20 split. It's a 3-year term. And we offer administration of both publishing rights as well as neighboring rights on a global basis, right? We don't sign agreement unless our clients understand every word and every paragraph. It's only 10 pages. This is a very important principle in an industry where contracts have, let's diplomatically say not always ideal, not always in favor of the creators. And what we've done, and we started this in October last year, our catalog already comprises over a billion streams. So we have part of Drake's latest album, specifically the song First Person Shooter with J. Cole. We represent a number of music catalogs with both modern, contemporary, and legacy classical music. So, and what we've seen so far is encouraging. We're also not taking on more than we can serve. This is a challenge that many big music companies have. We heard about the volume of music here yesterday, right? 150,000-ish songs released every day. The copyright system is not made for this. And publishers, for example, they have so much data, they have so much music, they don't have the people to process all this data. So our idea is we're not going to grow this quickly. We're going to take it easy, only bring in as much as we can take care of. Otherwise, we just help with the chaos. So we're a music copyright accelerator. And I think the reason why we can do this, and the team that I have, which is predominantly based in the US, are people that have worked with copyrights for decades, that are on the artist side, that have unique access to an understanding of the world's copyright system, both sort of technical access as well as direct people, because it's also a people industry. It's really important to have those networks. We have smart tools. We've built technology around automated, efficient copyright management that also allows us to really maximize the copyrights. How we do it, we call it the AO Fix. I'm not going to go into super detail, but we usually start by doing an analysis, a sort of a copyright footprint analysis to see what's registered at all, what's missing, what's incorrect, where has some company claimed parts they shouldn't have been claiming, what are the fights we need to go into to fix this, where our head of legal
is one of the best music lawyers, I would say, in the industry, who has, you know, and we've together shaken down some of the big music companies to fix some of these problems. Then we do asset management, metadata management, in some cases we help with financing. We have a label services part that we're building up as well. We do global registration of copyright. And the big part is, also my partner in this, I co-own this company with a woman called Deborah Manis-Gardner, who's known as the queen of sample clearance. She's worked in music licensing for decades. She does it for games like Grand Theft Auto. If anyone's played that, the radio in that game, she did all the music for that radio. She works with the big TV networks, film production. So we're part of this ecosystem where there are opportunities. So we always try to promote our music for licensing, which is, as you know, Samuel, and many other people, a great source of income when you can be licensed. And this is where I see even more potential for Ethiopian music in being used by other people. So just to mention this, a really big part, and I can't stress this enough, is that it's usually not enough to do a local registration. Because the societies want to work together, they do work together in the world, but there's so much data, and including people who do incorrect registration and claim other people's music, etc., that you need to go in everywhere. We need, and this is what we do. We look at PRS in the UK, we look at JASRAC in Japan, we look at ASCAP and VMI in the US, as well as STIM in Sweden, and GEMA, the German society, and are really meticulous about it. There's no shortcut. You have to be obsessed about this stuff to get the registrations right. So, short summary. Again, some insights I had from listening yesterday. I see there are so many areas of opportunity for Ethiopian music. I think licensing and collaboration, licensing in terms of being sampled. Been a number of examples of hip-hop producers, not least, sampling Ethiopian music. In many cases, these rights have not always been cleared, but also producers are only sampling some of the catalogs that have been sort of owned or sold to international players. So they're missing out on 99% of all the music in this country. I think by treating the rights properly, we can open this up. Also being licensed for film, you mentioned Johan, Broken Flowers, you know, using Ethiopian music. Looking at music trends in the world, there's a shift away from just the Billboard top pop charts into more localized music. We're seeing this as a licensing trend, to have a new sound, to have also going back to traditional music, even to folk music. This is a huge potential for licensing. And also to do collaborations, co-writes. One of the ambitions that we have working with Selam Muzikavi is to help with the network that I have in the United States with some of the top producers and artists in the world to build a bridge between Addis, Los Angeles, Stockholm, get people together. We're not making money from this, but this is about creative collaboration, bringing people together, being inspired, etc. So this is big areas where I see opportunity. I think another thing that's been made abundantly clear is the importance of owning your rights. And really, if you don't own, you're being owned by someone else. And I think the importance of music creators that do own their rights control their own destiny in the future and also for coming generations. So the whole work for hire setup, which has been the case in the US, in the UK, even in Sweden during a certain era, it is ending, but this is a very, to me and to us, a very important point. So I think sort of a summary of all of this, music as we know is really complex, even just the abbreviations and the acronyms. But key here is to be registered, to be globally represented, to understand that there are many different types of rights that need to be protected globally, and you know, really being affiliated with the CMO, with the PRO. In terms of Selam, Muzikavi, AO, we're working together on sort of an invitation-only basis to help Ethiopian artists, songwriters, and producers be better represented. So that's it. Emes Egin Alehu.
አመሰግናለሁ ፓር። እንግዲህ ያው ቀደም እንደ አልኩት ከዚ ከኮፒራይት ጉዳይ ጋር በጣም ሪሌት ያደርጋል ይሄ ጉዳይ። የዚ የፐብሊሽንግ ትክክለኛው ዴፊኒሽን መለመድ አለበት ብዬ ነው የምገምተው። እዚህ ሀገር በጣም ሚክስ እናረጋለን። ብዙ አንደርስታንዲንጉ ትንሽ ነው፣ ተወሰኑ ሰዎች ናቸው የሚያውቁት። ያን ነገር ግልጽ ማድረግ አለብን። አሁን ቅድም ኮፒራይት ማህበረቶች መጠናከር አለባቸው ሲባል እነሱ ናቸው ትልቁን ሮል የሚወስዱት። እነሱ ደግሞ ሪኮርድ ሌብሎች፣ ፐብሊሽንግ ካምፓኒ ምናምኖች ወይም አርቲስቶች አብረው የሚያመጡትን ስራ ነው ራይቱን የሚያስከብሩት። እና የዚህ የሪኮርድ ሌብል ፐብሊሽንግ ማኔጅመንት ስትራቴጂ ከዚህ ከኮፒራይቱ ጋር አብሮ መሄድ ያለበት ጉዳይ ነው። ያ ሁሉም የራሱን ሮል ያስፈልገዋል ማለት ነው። ስለዚህ የፓር አሁን ያነሳው ጥያቄዎች ዓለም የሚጠቀምበት አኳኋን ነው። እኛም የተቻለውን ነገር እየሞከርን ነው። በስዊድንም በኢትዮጵያም ባለን ኦፊስ በኩል ነገሮች በትክክል እንዲሰሩ ለማድረግ አሁን የጋሽ ዳዊት ስራ አንዱ ምሳሌ መሆን ይችላል። የኛ ሀገር ኮፒራይት ቢሮ ስራውን እስከሚጀምር ድረስ በሌላ መንገድ አለ ማስተበቅ የሚቻለው ለጊዜው። ልክ የሀገራችን ሲስተካከል ወደዛ ነው የኛን አርቲስቶች ሶንግ ራይተሮችን ሬጂስተር የምናስደርገውና መብታቸው እንዲጠበቅ የምናደርገው። ያ የሪኮርድ ሌብሎችና የፐብሊሽንግ ካምፓኒዎች ሮል ትልቅ ነው እና ያንን ነው እሱንም ራሱ ስራ የሚጠይቅ ይመስለኛል። ይሄ ሁሉም ሰው አንዱን ስራ ሊሰራው አይችልም። በተለይ ይሄንን በጣም ግዙፍ ሀገርና ብዙ ስራ የሚጠበቅበት ሀገር የዚህ ኢንዱስትሪውን ስናገናኘው ይሄ ሁሉ ነገሮች መስተካከል አለባቸው። ኮፒራይት ኮሌክቲቭ ሶሳይቲ ስራውን ቢጀምር እነዚህ ጠንካራ የሆኑ አርቲስቶች፣ ሪኮርድ ሌብሎች፣ ፐብሊሸሮች ከሌሉ ስራውን መስራትም አይችልም። ሁሉንም ሬጂስተር አድርጎ በግሉም ሊያረግም አይችልም። ሰፖርት ያስፈልገዋል ነው። ጠንካራ የሆኑ ፐብሊሸሮች፣ ሪኮርድ ሌብሎች ካሉ ግን ለኮፒራይት ስራው ያጠናክረዋል፣ ንግዱም ያድጋል ነው። ንግድ ከሌለ ገንዘብ የሚመጣ ካልሆነ ኢንዱስትሪውም ላያድግ አይችልም። ስለዚህ የፐብሊሽንግ ጉዳይ በጣም ኢምፖርታንት ነው። ቅድም አቶ ዳዊትንም የጠቀስኩት ምክንያት ለምሳሌ ያህል ለመግለጽ ጋሽ ዳዊት ከ40 50 ዓመት በፊት የለቀቁትን ካሴት እና ተረስቶም የነበረው ነገር ማለት ይቻላል ያን ድንቅ ስራ ጋሽ ዳዊት እስቲ እንደገና ልቅረጸው ነበር ያሉት። ግን ያንን ሙዚቃ የኛ ኤክስፐርቶች ውጭ ያሉትም ሲያዩት እንኳን እንደገና ሊጠቀስ ሊሰራ ቀርቶ ካሴቱንም ለመንካት እየፈሩ ነው። ምክንያቱም በጣም የሚገርም አይነት ዓለምን ድንቅ በዓለም ድንቅ የተሰራ የሚባል ስራ ነው። ያንን ስራ እኛ ሀገር ባለው በሙዚቃዊ ባለው ስዊድንም እዚህም ባለው ስራው ማን እንደሰራው እነማን እንደነበሩ ከታወቀ በኋላ ሬጂስተር እንዲሆንና አይፒ ነምበር እንዲኖረው ከዛ ነው የጀመረው ስራችን። ከዛ በኋላ ወደዛ ወደ ሸክላ የማስተላለፉም ስራ አሁን እንደምታውቁት ያው ስራ አለው። ግን ጥሩ የሚባል አሰራር ስለሆነ ከዛ በኋላ ያደረግነው ዓለም ላይ ትልቅ የተባሉ ዲስትሪቢዩተሮች ማግኘት ነው። 1000 ምናምን ያህል ሸክላ ነው ያሳተምነው። በአንድ ወር ነው ያለቀው እውነቱን ለመናገር። እና የኢትዮጵያን ሙዚቃ ድሮ የተሰራዎቹን ነገሮች ምንቆጭበት ጊዜ አይደለም። መብቱ ይመለሳል እውነቱን ለመናገር እንመልሰዋለን። ግን ይሄ ሁሉ ስራ ውጭም ያለው ዝም ያለው ሁሉም አብሮ ከሰራ ነው የምንመልሰው። መቆጨት ብቻ ዋጋ የለውም ለማለት ነው። ስለዚህ የፐብሊሽንግ ስራ ብዙ ስራ ይጠይቀዋል። እኛ በሙዚቃዊ ድርጅታችን እና ከአዩ ጋር አብሮ አግሪመንት አድርገን ስራችንን ጀምረናል። ከኛ ጋር መስራት የሚፈልጉ አርቲስቶች አሁን በቅርቡ እነ ጆርጋ መስፈንን በትልቁ በዚህ አይነት መንገድ ፕሮዲውስ እናደርጋለን፣ ለዓለም እናቀርባለን። ሌሎችም የድሮዎቹም አርቲስቶችም እንትን እያልን ነው። እንደዚህ አይነት ኢንትረስት ካላችሁ ሳሙኤል የእኛ የዚህ የሙዚቃ ኃላፊ እሱን መነጋገር ትችላላችሁ። ህጋዊን የጠበቀ መሰረቱን የያዘ ስራዎችን ለማሳየትና ኤግዛምፕል ለመሆን ነው።
ልክ እንደቀደሙ ከአመት በኋላ ስንመለስ እቺን ሰሚት ካረግን እኛም የሰራነው ነገር ማሳየት እንፈልጋለን። ምንድነው በአመት ውስጥ የመጣው ኢንካም የሚለውን እንግዲህ እንዳላፈር እንጂ እኔ ፕሮሚስ ካሁን አረጋለሁ ለማረግ ትራንስፓረንት ለመሆን ሞክራለን ለዛ ጊዜ እና ይሄንን ለመጨመር ነው የሞከርኩት። አሁን አቶ ጆቫኒ ነው ደመረክ ጋብዛለሁ። አቶ ጆቫኒ ሁላችሁም ታውቃላችሁ ለብዙ አመት አንዱ ትልቅ ሌጀንድ ለኢትዮጵያም ኢቨን ኢንተርናሽናል ሪኮግናይዝድ ባይሆንም መሆን ያለበት አርቲስት ነው ብለን ኮንፊደንሻልነስ አንተን ባለሙያ ነው ጆርጋ ይኖር ያኖር አልደረሰ መሰለኝ ትራንስፖርት ችግር ነበር እና ከአቶ ጆቫኒ ጋር አነስ ያለች ሃርድ ቶክ አይደለም ግን ውይይት እናረጋለን። እንኳን ደህና መጣ አቶ ጆቫኒ። ያንተን ታሪክ እኔ በቀላሉ መናገር አልችልም ምክንያቱም በጣም ብዙ ታሪክ ነው ያልተተረከ ምንድነው የሚባለው ታሪክ ነው እና የሚገርም አይነት የሥራዎች አሁን ዛሬ ምናልባት የተወሰኑቹን ነገሮች ተነግረን ልክ ቅንብሮች የነበሩት ቅንብሮች ሁላችንም እናቀው እንኳን ማንንም የሚያቀው አይመስለኝም። ብዙ ታሪክ አለ እስቲ ከዚህ ከድሮ ከተለያዩ ባንዶች ከተጫወተካቸው ታሪኮችን ጀምርና አጥር ያለ አንተን ባክግራውንድ እስቲ ንገረን። እሺ አመሰግናለሁ። በመጀመሪያ አቶ ፓር አቶ ሳሙኤል የት ነበራችሁ ነው የዛሬ 40 50 አመት መጣችሁ ብትሆኑ ኖሮ ይሄንን ሉቀት እናውቅ ነበር። እንግዲህ እንደማያችሁ ሳሙኤል የተወለድ ካልመሰለኝም መሰለ በዛ ጊዜ የኛ ፐብሊሺንግ ኤክስፒሪየንስ የጀመረው በ 1960ዎቹ አካባቢ ከአይቤክስ ባንድ ይጀምራል እና በዛን ጊዜ ፐብሊሸሮች የሚባሉት የሙዚቃ መደብር ያላቸው ሰዎች ነበሩ። መጀመሪያ በሸክላ ነበር የጀመርነው የማህሙድን ሁለት ኤልፒዎች ከሰራን በኋላ አዲስ ቴክኖሎጂ መጣ። ምን ነበር የመጣው? ካሴት። እንግዲህ ሸክላ ማጫወቻው ተወሰኑ ቤቶች ስለሚገኝ ካሴት ሲመጣ እንግዲህ አንደኛ ነገር በዋጋም ዝቅተኛ የሆነ ተደራሽነቱ ደግሞ በጣም ሰፊ ስለሆነ ስለነበረ እነዚህ ፐብሊሸሮች እዚህ ቢዝነስ ውስጥ ኢንቨስት እናርግ ብለው ገቡበት እና እነሱ ትልቁ የሥራ ድርሻቸው የነበረው አንደኛ ነገር ዘፈን ይገዛሉ፣ ግጥም ይገዛሉ። ለዛ ለዘፈንና ለግጥሙ ደግሞ ያመቻል የሚባለውን ዘፋኞቹን ይመርጣሉ። እንግዲህ አንድ ነገር መታዘብ ያለብን እንግዲህ በዛን ጊዜ በኃይለ ሥላሴ ጊዜ ነው አሁን ማወራ ያለሁት አይቤክስ ባንድ ያለንና ዘፋኞቹ በጣም የተወሰኑ ነበሩ ከብዙዎቹ ከጦር ሰራዊት ባንዶች ውስጥ የነበሩትና አንዳንድ ደግሞ በግል የሚንቀሳቀሱ እንደ አስቴር አወቀ እንደ አለማየሁ ሸቴ የመሳሰሉ ነበሩ። ለነሱ ነበር የሚሰጠኝ ነበረው። ነገር ግን ልክ ደርግ ሲመጣ አብዮቱ ሲፈነዳ ማህየምነትን አጠፋለሁ ብሎ እንደተነሳ ደርግ አንድ ትልቅ ስራ የሰራው ነገር ካለ ምድረሱ ኪነት መስፋፋት አለበት። እርግጥ ለፕሮፖጋንዳ ፐርፐዝስ ሊሆን ይችላል ግን በየቀበሌውና በየወረዳው በየክፍላተ ሀገሩ ኪነት ቡድኖች እንዲቋቋሙ ተደርጎ ከዛ እንግዲህ የተገኙት ሰዎች ናቸው እንግዲህ እንደነ ነዋይ እንደ ጸሐዬ የመሳሰሉት እና መልማል የመሳሰሉት የተወለዱት እንግዲህ የመጀመሪያ ሊወጡ የቻሉት። አሁን ገበያው ካሴት ስለሆነ እነዚህ ሰዎች እነዚህ ፐብሊሸሮች እነዚህን ሰዎችን ቀጥሯቸው በተነጋግረው ክፍያ ፈጽመው እኛ ጋር የሚመጣው ምንድነው እሱ
ሙዚቃ ይመጣል፣ ዘፋኙ ይመጣል፣ ግጥሙን ኦልሬዲ አጥንቶታል። ስለዚህ የኛ ስራ ምድረሱ ዘፈኖችን አሬንጅ ማድረግ ኤዲትም እስከ ማድረግ ድረስ። አንዳንድ ጊዜ ለምሳሌ የነዋይ ዘፈኖች ብንወስድ ብዙ ስንኞች ያሉት ብዙ ዜማዎች ያሉት በሚሆንበት ጊዜ አይ ይሄኛውን ይሄኛውን ቆረጠው ይሄኛው የሆነ እያልን እያስተካከልን ነበር የምንሰራው። እና ሬኮርዲንግ እንግዲህ አንድ ሬኮርዲንግ እስከ 15 ቀን ድረስ ይፈጃል። እና ያ ሬኮርዲንግ ከዛ በኋላ ገበያ ላይ ሲወጣ ከህዝቡ የምናገኘው እንግዲህ ከህዝቡ በዛን ጊዜ ቅድም እንዳልኩት ካሴት ክፍለ ሀገር በሙሉ ዲስትሪቢዩትድ ስለሚሆን የኛም ታዋቂነትና ዝና ከፍ እያለ ሲሄድ ስራው በወር ሁለት ጊዜ ስለምንላ ስለዚህ ኢኮኖሚካሊም ይሆን በስራችን በጣም ተደስተን ነበር የምንሰራው። የተበዘበዝንም አልመስለንም። ምንም አይነት ህገወጥ ነገር ውስጥ ማለት ሙዚቃውን አስመልክቶ ወይንም መብትን አስመልክቶ የነበረን ጥያቄ የለም። በየዋህነት ገብተንበት ለብዙ ዓመታት እንደዚሁ ስራችን ስንሰራ ቆይተናል። ነገር ግን ምንድነው እሱ ስለ ኮፒራይት ሮ ምንም እናውቀው ነገር የለም። ቅድም እንደተባለው ግንዛቤውንም አልነበረንም፣ ህግም ገና አልወጣም ነበረ። ስለዚህ በሁለታችን በኩል በደስተኛ ነበር የምንሰራው። በዚህ አጋጣሚ ለምሳሌ በዛን ጊዜ የነበሩት ፐብሊሸሮች የመርካቶ አካባቢ የነበሩትም ፒያሳ አካባቢ የነበሩትም በእውነቱ ሊደነቁ የሚገቡ ሰዎች ናቸው። ምክንያቱም ስራችን ብለው እርግጥ ለትርፍ ነው የሚሰሩት፣ ግን ያንን ሁሉ ፋይናንስ አድርገው ምን አድርገው ለዚህ የበቁት እንግዲህ የዛን የስራ ውጤታቸው እንግዲህ ስንትና እንደው እናንተም ከሞላ ጎደል ታውቁታላችሁ ብዬ አውቃለሁ። እንግዲህ በዛን ጊዜ ደርግ ሲመጣ እንግዲህ በሮሃ ባንድ እንትን ቀጠልን እና በዚህ አጋጣሚ እንግዲህ በአይቤክስም ሆነ በሮሃ ባንድ ጊዜ አብረን እንግዲህ አሁን ኦልሞስት 50 ዓመት እንግዲህ ያክላል እኔም አለሁበት ዳዊትም እዚህ ፊት ለፊት ያለ እና እንደ አጋጣሚ ደግሞ ሮሃ ባንድ ብቻ አልነበረም፣ ዳህላቅ ባንድ ነበረ። ቀድሞ መቼስ በዳዊት የሚመራ ነበረ። የዋሊያዝ ባንድ ነበረ። እንደ አጋጣሚ አቶ መሐመድ እዚህ ጋር ነው ያለው፣ እሱ ጊታሪስት ነበረ። እና በእነዚህ ነበረ ስራው የሚከፋፈለው። እናንተ የሚጠው እርስ በርሳችንም ጥሩ አይነት ግንኙነት ነበረን። ጤናማ የሆነ የውድድር መንፈስ ነበረን። በአንድ በኩል ስለ ኮፒራይት አለማወቃችን በሰላም ሰርተን ደስ ብሎን እንድንቆይ አድርጎናል። ጭቅጭቅ አልነበረም። በቃ ክፍያም ሁሉም ይቀበላል፣ እኛም ዳጎስ ያለ ገንዘብ እናገኛለን፣ ዘፋኙም ከኛ ይበልጥ ያገኛል። ኢት ዋዝ አ ዊን ዊን ሲቹዌሽን። ነገሮቹ ግን በኋላ ላይ ምንድነው እሱ የተፈጠረው? ይሄንን ሪኮርዲንጉንም እኛም ዳህላቅም ሮሃ ባንድም እየከሰመ ሲሄድ ብቅ ማለት ጀመሩ ስራዎቻችን። አንደኛው ትልቁ በደል የፈጸመው የኢትዮጵያ ቴሌቪዥን ነው። ኢትዮጵያ ቴሌቪዥን የእኛን ዘፈኖች በሙሉ ጠቅላላ በሙሉ ከነ ክሊፖቹ ከዚህ በፊት እንትና የባለቤትነት ስሜት እንደነበረው እኛ ኮፒ ለማግኘት የእኛን ፊልም ኮፒ ለማግኘት አልቻልንም፣ እስካሁን ድረስ አልቻልንም። ባለቤቱ እኔ ነኝ ብሎ ነው የሚከራከር ሰው ነው። እና ስለዚህ የመንግስትም ተቋማት ራሱ ከፍተኛ እዚህ ላይ በደል የፈጸሙ ናቸው። ከዛም አልፎ ተርፎ ደግሞ ምን ማየት ጀመርን? የእኛ ክሊፖች እና ዘፈኖች በሶሻል ሚዲያ ላይ ማንም ተነስቶ እየለጠፈው ማሳየት ጀመረ። መጀመሪያ አልገባንም ነበረ፣ ለካስ ሳንቲም ይሰበሰባል። እዛ ላይም ምንም አይነት ድርሻ አልነበረንም እኛ። ቀጥሎ ደግሞ እንደገና ደግሞ በእኛው በኢትዮጵያውያኖች ራሳችን ሙዚቀኞች ውጭ ሀገር እንሄዳለን። አንቱ የተባሉት ስማቸውን መጥራት አልፈልግም፣ አንጋፋ የሆኑ ዘፋኞች እና አሬንጀሮች ወይንም ደግሞ ይሄዳሉ። በኢትዮጵያዊ ሙዚቀኛ ከማጫወት ኢትዮጵያውያን ሙዚቀኞች ከማጫወት
ይበልጥ ይቀርቶ በፈረንጆች ማጫወት ጀመሩ ሙዚቃውን። በአንደኛ በኩል ወጪ ለማቀነስ ብለው ነው። እነዛ ደግሞ ሄደው እዛ በሚያሳዩበት ጊዜ እነዛ ሙዚቀኞች እዛ ጋር ያሉት ባንዶች ምን አይነት ስሜት ኖራቸው ሙዚቃው አሬንጅመንቱ የኛ ነው ማለት ጀመሩ። ነገር ግን በደንብ አርጋችሁ ብትሰሙ ብሎይንጉ ቤዝላይኑ ተክላራ አሬንጅመንቱ እንዳለ ኮፒ ፔስት ነው የተደረገው። ያው ኮፒ የተደረገ ነገር ሁልጊዜ እንደዋናው አይሆንም፣ መጥፎም ቢሆንም ግን ባለቤትነት ስሜት አደረባቸው። እና በአሁን ወቅት ለምሳሌ አሁን ፈረንሳይ ሀገር ባንድ ተቋቁሟል። ባንድ ተቋቁሞ የኢትዮጵያን ሙዚቃ የኛ ነው ኮፒ ነው ሌላ አዲስ ፈጠራ አይደለም የኛ ነው ሙዚቃ ካንጋፋ ዘፋኞች ጋር ይሰሩታል። እነሱ ሬጂስተር ዶኗል፣ እዛው ፈረንሳይ ሀገር ውስጥ ሬጂስተር ዶኗል፣ ክፍያቸውን ያገኙ ናቸው። ምናልባትም አይታወቅም እንደው አንዱ አጋፋ ዘፋኝ እንደ ፒያኒስትም እንደ ቤዝ ጊታር ተጫዋችም እንደ ድራመርም ተመዝግቦ ሊሆን ይችላል። እሱን እንግዲህ እናቃለን ለወደፊት። ግን እንደዛ አይነት ጥሰቶች ሲመጡ አዲሱ ደግሞ የመጣው ትውልድ ይሄን ነገር ትክክል አይደለም ብሎ እንግዲህ አሁን እዚህ በከፍተኛ ደረጃ እንደው ለዚህ ትግል የዛሬ 8-9 ዓመት ነፍሱን ይመረው ኤልያስ መልካም ሄኖክ እና ኃይሌ ራስታ በተመራ ተቆርቋሪ ቡድኖች ይሄን ኮፒራይት ነገር ትክክል አይደለም ብሎ ከፍተኛ ትግል አድርጎ በብዙ እንቅፋት ምናምን በኋላ መጨረሻ ላይ አሁን የደረስንበት ስቴጅ አለ። በዚህ አጋጣሚ እንግዲህ አሁን የአምሮ ንብረት ዳይሬክተርን አቶ ወልዱን በጣም ለማመስገን ፈልጋለሁ። ምክንያቱም ከኛ በበለጠ መልኩ ነገሮችን ለማስተካከል ከፍተኛ ጥረት ያደረገና አሁን በቅርብ ጊዜ እንግዲህ ግቡን ይመታል ብለን እንተናለን። አሁን እንደሱ ካልኩኝ በኋላ አንደኛ የኛ ችግር ምንድነው? እሱ ቅድምም ጀምሮ እኔ አሁን ለምሳሌ ስለ ኮፒራይት ከሞላ ጎደል በላይላዩን አቃለሁ፣ ህጎቹን አቃለሁ፣ ምን ላለሁ። ነገር ግን እኔ አልገባኝም። አሁንም እኔ ካልገባኝ እንግዲህ 95% ሙዚቀኛውም አልገባው አያውቅም። ትልቁ ችግር ያለው ሙዚቀኞቹን ሰብስቦ ሙዚቀኛውን የሙዚቀኛዎቹን ጠቅላላ በሙሉ በአንድ መልኩ በሴሚናር ሞልክ ሆነ በትምህርትም ሆነ በምንም ግንዛቤ መፍጠር ነገር ነው። እና ግንዛቤ መፍጠር በጣም አስፈላጊ ነው። አሁን እነ ፓረም ሲናገሩ እነ ሳሙኤልም ሲናገሩ እነሱም ያሉት ነገር ያተኮሩት ይሄ ነው። እኛ ግንዛቤ ከሌለን ህግ ወጥቷል፣ መንግስት ህግ አውጥቷል፣ አይፒኦ ለማስፈጸምም እየተሯሯጡ ናቸው። ግን እኛ ግንዛቤው ከሌለን ምንም ዋጋ የለውም። ሁለተኛ ነገር ደግሞ ቴክኒካሊቲዝ አሉ። አሁን አንድ የዘፈን ደራሲ ወይም የዘፈን አሬንጀር ወይም ግጥም ደራሲ ምናምን መፍቱ ምንድነው? እሱ ምንድነው የሚያገኘው? ውልስ ሲዋዋል በምን አይነት መልኩ ነው የሚዋዋለው? አሁን እኛ ስቱዲዮ እኔም ዳዊትም እንጋበዛለን፣ ሪኮርድ እንድናደርግ እንጋበዛለን። ግን ምን አይነት ውለታ ነው ማድረግ ያለብን? አይ እኔን መዝግበኝ እንደ አሬንጀር ብዬ መናገር ይችላልው? እንደዚህ አይነት ቴክኒካሊቲዝ አሉና አናቆም። ስለማናቀው ውለታ መዋዋልም አልቻልንም አንችልም አሁን ባለን ደረጃ። ስለዚህ ይሄም ራሱ በግልጽ መታወቅ ይኖርበታል። እና በዚህ አጋጣሚ እንግዲህ በጣም ለማመስገን ወደው ሰላም ኢትዮጵያ ይሄን ፈር ለማስያዝ የሚያደርገው ጥረት እንደዚህ አይነት ስብሰባዎችንና ሴሚናሮችንም በማዘጋጀት እንደዚሁ ደግሞ ኮንሰርቶችም ደግሞ አሁን ዳዊት በቅርብ ጊዜ ደግሞ ውጭ ሀገር ሄዶ ስራውን አሳይቷል። ዳዊት ሲሄድ ኢትዮጵያዊ ሙዚቀኞችን ይዞ ነው ሄደው እንጂ ፈረንጆችን ይዞ አይደለም ሄደው። ይሄ እንግዲህ ራሱ ገጽታውን ይለውጣል እንዴ!
ኢትዮጵያዊ ሲባል ሙዚቀኞች አሉ ወይን እስከ ማለት ነበር ጥያቄው እንግዲህ ለሱ የጠየቁት እሱንም ያጅቡት ጥያቄዎች እና ይሄ በጣም አስፈልጊ ነው አሁንም እንግዲህ በቅርቡ ሌላም ስለሚዘጋጅ ያም ራሱ ትልቅ ምርታ ያለው ነገር ነው እና በዚህ መልኩ ነው አንደኛው ሁለተኛ ነገር ደግሞ ሶስት ሁለተኛው ነገር ደግሞ ምንድነው እሱ እኛ በዚህ አሁን ባለንበት ሁኔታ ሙዚቀኞች ባለንበት ሁኔታ ፕላትፎርም የለንም እኛ የራሳችንን ስራ እንዴት አድርገን ወደ ሶሻል ሚዲያ መንገባበት ነገር አሁንም ለምሳሌ ያ እነዛ የመርካቶ ነጋዴዎች የነበሩት ፐብሊሸሮች ተለውጠው አሁን ሌላ ደሞ መልኩን ይዞ ደሞ በሶሻል ሚዲያ አሜሪካን ሀገር ምናምን ቁጭ ብለው ስቲል የኛን ሙዚቃ ደሞ ስትሪም ላይን እያደረጉ የሚሸጡ ሰዎች አሉ። እኛ ጥያቄ የለንም ምን የለም የኛን ብቻ ሳይሆን አራዲስ ይወጡትን በመጠቅላላ እስካሁን ድረስ እንትን እየተቸበቸበ ነው። እነዚህን ሰዎች እንዴት ነው እሱ ወደ ህግ ምናመጣቸው? የኛን ስራ ከዚህ በፊት የተሰራው ነው አሁን እንዳልኩት ፈረንሳይ ሀገር ተመዝግቧል ማን እንደሚወስዱ አናውቅም እና ያንን ነገር እኔ የሳንቲሙ ጉዳይ አይደለም ያሳስበኝ ወንድ እዚህ ላይ አክኖሎጅመንት ነው አክኖሎጅመንት ማለት ለሰራነው ስራ እነከሌናቸው የሰሩት የሚለውን ነገር እንዲታወቅ ያስፈልጋል ሌላው ይቀር እና ማንነት እኔ ኢትዮጵያዊ ነው አንድ ኢትዮጵያዊ ነው ይሄንን ቤዝ ላይን የሰራው ይሄንን ሙዚቃ ያቀናባበረው አንድ ኢትዮጵያዊ ነው የሚለውን ነገር ለኔ ከትልቁ ክፍያ እሱ ላይ ነው ሌላው ይቀር ግድ የለም ግን አክኖሎጅመንት የለም አንድ መጽሐፍ ሲጻፍ እዛ ላይ አክኖሎጅመንት ይጻፋል ማ ሶርሱ ይጻፋል ምን ይጻፋል ለምን ሙዚቃ ላይ ማይጻፍ አንድ ፔፐር ሲዘጋጅ ኦተሩ የሚያጣቅሳቸውን ነገር በሙሉ እዛ ጋር መጽሐፍ በህግ መጽሐፍ አለበት ከዚህ ነው የገለበጥኩት ከዚህ ነው የገለበጥኩት ይባላል ግን ሙዚቃን ሲመጣ አይደለም ስለዚህ ተወረናል ማለት ነው አሁንም እየተወረረን ነው ያለ ነው ግን አሁን ለበጎ ነው ይሄን ነገር ግንዛቤ እየፈጠረን ሰላም ኢትዮጵያ ደሞ በያዘው መልኩ ደሞ እንጃን በተለያዩ እንደዚህ አይነት ሴሚናሮች ኖት ለኛ ብቻ ሳይሆን ሙዚቀኞቹን በሙሉ አሰባስቦ ሴሚናሮችን አዘጋጅቶ አዌርነስ ይመፍጠር ይሄንን ያለህን መብት ይሄ ነው ምትዋዋለው በዚህ መልኩ ነው ያንተ ግዴታ እስከዚህ ድረስ ነው ምናምን የሚለውን ነገር በግልጽ እንዶ እኛንም የሚያስተምረን ነገር መኖር አለበት ሌላው ትልቁ ነገር ደግሞ አሁን ሙዚቀኛው ችግሩ ምንድነው እሱ ፐብሊሺንግ ላይ በሚመጣበት ጊዜ ወጪዎች አሉ የስቱዲዮ ለምሳሌ አሁን በሰዓት እስከ 2000 ብር ነው ሙዚቀኛ አይደለም ነጋዴዎች ናቸው የሚያከራዩት አንድ ስቱዲዮ በሰዓት 2000 ብር ነው ፕራክቲስ ለማድረግ ሲከድ ለ2000 ብር ነው ለአንድ ሰዓት የሚከፈለው ይሄ እንግዲህ ብዝበዛ ነው እንግዲህ ያለ ነው ነገር ግን እንደነ ሰላም ኢትዮጵያ ያሉ እንትን ድርጅቶች አንድ ቦታ ስቱዲዮ አስተካክለውልን መጠነኛ ክፍያ ከፍለን እዛ ጋር እኛ ሪኮርድ አድርገን ስራችን ሰርተን ራሳችን ፐብሊሽ የሚሆን ምንሆን ፐብሊሸር ምንሆንበትን መንገድ ከፈጠርን አንድ እንትኖቹን እንትን በማከለ ያለውን ነጋዴ እንትን አለ ነው ማለት ነው በተጨማሪ ደግሞ የራሳችን ፕላትፎርም ቢኖርን ለምን ደለውሱ ሌሎችን ምን ተጠቀመውና እንደዚህ ደግሞ ውቀ የሆኑትን ደግሞ ነፓራነቶችን ደግሞ የኛን ለማቀፍ የሆነውን ነገር ተግላላ በሙሉ እኔ ከሁሉም ያስፈራኝ ነገር ነገ ተነገውዲያ ጧት ይሄ ውጭ ሀገር በሙሉ የተበተነው ሙዚቃ እና ኪነት ስራው የኛ ነው የሚለውን ነገር ያመጣሉ አሁን በቅርቡ ጊዜ አይታችሁ አሰግዲ ጤፍን ወሰዱት ጤፍ ቤልጅም አሁን እኔ ነኝ ቤልጅም እኔ ነው ብሎ አስመዝግቧል ጤፍን እንጀራ ጋር ያጋገረ እኔ ነው ብሎ አስመዝግዟል እኛ ስላላደረግነው ሌሎቹ እየቀሙ ነው ሙዚቃውም እንደዛ ነው የሚሆነው እና ያ ነው የሚያስፈራኝ ያለውና ይሄ ትልቅ መጀመር ነው ግን በዚያ አይነት መልኩ እንግዲህ ከባድ ስራ ይጠይቀናል ከባድ ርብርብ ይጠይቀናል እና ይሄንን ለማለት ነው አመሰግናለሁ ጋዮ መጀመሪያ ለኔ በግሌ በጣም ዩኒክ ኦፖርቹኒቲ ነው ይሄ ከአቶ ጆቫኒ ጋር አብሮ ተቀምጦ እንደዚህ አይነት ለማውራት ራሱ ትልቅ
ትልቅ ነገር ነው። ፕላስ አቶ ዳዊት የዋሊያስ ባንድ ጊታሪስት ብዙ ሌጀንዶች እዚህ መኖራቸው ራሱ ኢሞሽናል የሚያደርግ ጉዳይ ነው። በጣም ደስ ነው ያለኝ። ይሄ ከአቶ ጆቫኒ የተቀሰቱት ጉዳዮች ታሪኮቹ በጣም ኢምፖርታንት ናቸው ለዚህ ጄኔሬሽን ለአዲሱ ጄኔሬሽን። የችግሩ ብቻ ሳይሆን እንዴት አይነት ሰላማዊ ህይወት እንደነበሩ ችግር አሁን ያ ሰላማዊ ህይወት ግን በደግነት ካለማወቅ የመጣም የመጡትን ነገሮች ግን የትልቁ ጥያቄ የኤቨን በዛ በደግነት የተሆናቸውን ነገሮች ማስመለስ እንችላለን የሚለው ትልቁ ጥያቄ ነው። ምሳሌዎች መጥቀስ ይቻላል። ጥሩ ኢትዮጵያን ፕሮሞት ለማድረግ ብዙ ነገሮች ተሰርተዋል ዓለም ላይ። የኢትዮፒክ የሚባለው ታውቁታላችሁ፣ ወደ 20 ምናምን የሆነ እንትን ትልቅ ዩኒክ የሆነ ነገር ነው የሰራው። እኛም በአለም ላይ በሄድንበት ሁሉ ምናገኘው ነው። የተወሰኑ ሰዎች የኢትዮጵያ ሙዚቃ ኤክስፐርት ተብለው የሚታዩበት ቦታ ነው። እንደዛ አይነት ስራዎች መፈተሽ አለባቸው ነው። ያን ነገሮች ስንፈተሽ ግን በጣም ፕሮፌሽናል በሆነ መንገድ መፈተሽ አለብን። ከአቶ ጃቫኒ ጋር ብዙ ጊዜ ተወያይተናል። ያ ቤዝላይን የተቀመጡት ሁሉም ሰው የሚያውቃቸው ነገሮች አልተመዘገቡም። እዛ ሌላ ሰው ምንም አይታወቅም። ቅድም ጥሩ ኢንፎርሜሽን ከኃይሌ ያገኘ ነው። እንደ በዛ አይነት መንገድ ነው መሄድ ነው ያለብን። ቼክ ማድረግ አለብን ሁሉም ማን ነው ምንድነው ያስመዘገበው እንዴት ነው ያስመዘገበው። ያንን ደግሞ በተለያየ መንገድ አቅም ያለን ሰዎች በተለያየ መንገድ መረደብ ተረባርበን ልክ አሁን የድሮ ቅርጻ ቅርጽ ከኢትዮጵያ ተሰርቀው የሄዱ እንዲመለሱ ትልቅ ካምፔን አለ አይደለም? እንደዛ አይነት ካምፔን ነው የሚያስፈልገው። ምናልባት ሰው ያማን አይደለም ወይም ሌሎችን ያማን አይደለም። ከኢትዮፒኪ የሚለውን ቴዲ የሚያነሳው ጥያቄ በጣም ኢምፖርታንት ነው ማውራቱ። ግን አንደርስታንድ ማድረግ ያለብን አሁን ስለ ኢትዮጵያ ሙዚቃ ነው የምናወራው፣ እንትና ወሰደብን እንትና ምናምን አይደለም። እና እሱ ላይ ያለ ኤክስፒሪንስን ሼር ብታረገን ጥሩ ነው። ምክንያቱም ያ ለእኛም ወደፊትም ለምናስበው ነገር አቶ ፓርም የምንጠይቀው ነገር ይኖረኛል በኋላ ለዛም ይጠቅመናል። እና እስቲ አጠር ያለች የዛን ኤክስፒሪንስ የምትነግረን። ኢትዮፒክስ በጣም ኮንትሮቨርሺያል የሆነ በእኔ አመለካከት በጣም ኮንትሮቨርሺያል የሆነ ፕሮዳክሽን ነው። ከመጀመሪያው ከጽንሱ ጀምሮ አሰራሩ ቅድም እንዳልኩት እኛ ስንሰራ በየዋህነት ስለ ኮፒራይት ሳናቅ ኢትዮፒክስም ሰውዬ እዚህ ብቅ ብሎ ሀገራችን ውስጥ ብቅ ብሎ ይህንን ኦፖርቹኒቲ እንዴት አድርጌ ላተርፍበት እችላለሁ ለምን ብሎ የመጣ ሰው ነው። ማሰባሰቡ በዚህ በማደራጀቱ ጥሩ ጎኑ ሲሆን፣ ይሄን ያህል ደግሞ እውነቱን ለመናገር ያ እሱ ስለሰራው ሳይሆን ሌላም ሊሰራው የሚችል ነገር ነበር፣ ቀላል ነበረ። ግን አካሄዱ እና ስር በስሩ እኛ በብዙ ነገሩ ውስጥ በዛን ጊዜ ሲሰራቸው ተቃውሞ ስለነበረን፣ ግን በነበረው የዋህነት ሁሉም እየፈረመ ሳንቲሙን እየበተነ በሙሉ ያላቸውን መብት ፈርመው ነው የሰጡት ለሰውየው። እንግዲህ ያኔ ሙዚቀኛው ያየው ያችን የሚያገኛትን ሳንቲም ነበር። ሌላው ቀርቶ ደግሞ የኢትዮጵያን ሙዚቃ ታሪክ ለማርኬቲንግ ፐርፐዝስ ለሱ በሚያመቸው መልኩ ዘ ጎልደን ኤጅ ኦፍ ሚውዚክ ብሎ እስከ ሰባዎቹ ያለውን ፈርጆ ቁጭ አድርጎታል። ይሄ አንደኛ ነገር። የታሪክ ምሁር አይደለም፣ የታሪክ ምርምር አላደረገበትም፣ ሙዚኮሎጂስት አይደለም። እና በዛን ጊዜ የነበረው ጎልደን ኤጅ ይሄ ነው ብሎ መፈረጁ ትልቅ ስህተት ነው።
ጎልደን ኤጅ ነው አይደለም ማለት ያለብን እኛ ኢትዮጵያውያኖች ነን እንጂ የውጭ ሰው መጥቶ አይደለም የኛን ታሪክ ይሄ ጎልደን ኤጅ ነው ይሄ ዳርክ ኤጅስ ነው ብሎ መናገር ያለበት ይሄ ትልቅ ስተት አለው አሁን ለምሳሌ በመጽሐፍም ተጽፏል መጽሐፍም ሳይሆን ዘገባ ነው አክቹአሊ መጽሐፉንም ብታነቡት እንደው የነበረውና ይሄ ራሱ መፈረጁ ራሱ ለውጭ ዓለም የሰጠው መልእክት ሙዚቃ በቃ ኢትዮጵያ ውስጥ እስከ 70ዎቹ ድረስ ነው የተሰራው ከዛ በኋላ ምንም አልተሰራም ወይም ደግሞ እንትን ነው ሁለተኛ ነገር ደግሞ በሱ አመለካከት ሙዚቃን በሱ አመለካከት ነው እንጂ ሙዚቀኞቹ በሰሩት ስራ አይደለም መጽሐፉንና ትርጓሜውን የሰጠው እዚህ በጣም ትልቅ ነጥብ ነው ያለውን ነገር ነው ተመዘገበው እንጂ አንተ እዛ ላይ አይ ይሄ ሲንተሳይዘር በስቶበታል ይሄ ሳክስፎን በስቶበታል ይሄንን አንተ ፐብሊሽ ያላደረገም ብሎ የመጣ ሰው ነው እና አቅጣጫውን የሳተ ሰው ነው ከዛ በኋላ ደግሞ አልፎ ተርፎ ይሄንን እነዚህን ጥርቅሞችን ወስዶ ታዋቂነት አግኝቶ አውሮፓ ውስጥ መጀመሪያ ያደረገው ምንድነው እሱ ሄዶ ፈረንሳይ ሀገር ባለሙሉ መብት መሆኑን እሱንና አንዳንዶቹን ያስመዘገበ ተክላላ እስካሁን ድረስ በኮንሰርትም ሆነ በሚሰራጨው ስርጫ በበናው ተክላላ ተከፋይ አድርጎ ለወደሱ እየገባበት ወደሱ ገንዘቡ ወደሱ እየገባ ነው ያለው የፈረሙት ሰዎች እንኳን መብታቸውን አላው አያቁም ሊጠይቁትም አይችሉም አይገኝም ግማሹ ደግሞ እዚ ያለው የበፊቶቹ በድሜም የገፉናቸው ይሄንን ለመጠየቅም ዕውቀቱም የላቸውም ያኔ ተከፈላቸው ገንዘብ እንደ ትልቅ ፍያ ተወስቶ በቃ በዛው ቀርቷል ማለት ነው ግን ሰውየው ይሄ ስንት ዓለሙን ዝም ብሎ ጥቅሙን ያገኘ ነው ያለው ይሄ የተሳሳተ እርምጃ ነበር በወቅቱ ማንንም አላየውም ነበር ቀደም እንዳልኩት በየዋህነት የተሰራ ነገር ነው ይሄ መታረም አለበት አም ሹር በነፓርም ሆነ በነ ሰላም ኢትዮጵያ አስፈላጊ ሆነውን የህግ ባለሙያዎችን ይሄን በሚመለከት አትሊስት ቀደም እንዳልኩት እዛ ያለውን ሁኔታ የሚያስተካክሉበት ሁኔታ መፈጠር የኢትዮጵያውያኖቹን እዛ ላይ የወጡትን መብታቸው መከበር አለበት ሳንቲሙ ማንጋ ነው የሚሄደው ነገር ሚለውን ነገር ሁሉ መጠየቅ አለባቸው እና ለወደፊቱም እኛ መጠንቀቅ ያለብን ከእንደዚህ አይነት ያልታሰቡበትን እንት ነው አሁን በቅርብ ጊዜ ደግሞ የተፈጠረው ሁኔታ አለ አሁን ያለፈው 2-3 አመት አካባቢ ፐብሊሸር ይመጣል ፐብሊሸር ነኝ ብሎ ይመጣል ያንተን ሙዚቃ ከነመምሉ መብቱ ይሄን ያህል ከፍላለሁ ብሎ ይገዛል አሁን ሙዚቀኞችም ዘፋኞችም ሙዚቀኞችም እየፈረሙ እየሰጡት ነው ኢትዮጵያዊ ነው ኢትዮጵያኖች ናቸው ይሄን የሚሰሩት እንግዲህ መብትን መሸጥ እንግዲህ ማለት ነው ይሄ ህገ ወጥ ነው በአንድ በኩል ግን እነዛ ባለ መብት ሆኖ ይዘውት ነገ ተነጎሪያ ጠዋት እናገኝብልን እንደ ኢንቨስትመንት ነው የቆጠሩት እና እንደዚህ አይነት ኤክስፕሎይቴሽን አለ ባለማወቅ ሚካሄድ ኤክስፕሎይቴሽን አለ ይሄም ራሱ ወንጀል ነው እና እንደዚህ አይነት ሁኔታዎች ስላሉ ይሄን ነው እንግዲህ ለማስገንዘብ ፈልገው እንግዲህ ቴንክ ዩ አመሰግናለሁ እንደገና የዚህ አሁን ስለ ኢትዮጵያ ያወራነው ጉዳይ ሰውየው ዘየለም የራሱ አመለካከትም እንዴት እንደሰራው በሌላ ጊዜ ማንሳት አለብን ትራንስፓረንት መሆን አለብን ለማለት ነው ይሄ የባለሙያው ስሜት እንዴት መብቱ እንዳልተጠበቀ የሚለው ፓርት ነው ዛሬ የምናወራው እሱን በደንብ አንደርስታንድ እንድታደርጉ ነው እና የሰውየው ምንለውም ከዛ በላይ ያለው እንደ ቡዳ ሙዚክ የተለያየ ብዙ ኔትወርክ ያለው ጉዳይ ነው ይሄ በአንድ ሰው ብቻ የተወሰነ እሱን በደም ለአትሊስት ይሄንን የተወሰነ ምናረገው ስራ ለወደ የሚቀጥለው ጄኔሬሽን ይጠቅማል በማለት ነው አንድ ነገር የሚገባኝ ግን ይሄ ሁሉ ነገር የተፈጠረው ከውቀት ጋራ የተገናኘ ውቀቱ ስላልነበረ ነው ስላልተደራጀን በቃ ያ ነው መሰረታዊ ጉዳዩ አሁንም አንዳንድ ነገሮች ይፈጠራሉ የሚሉት ዓለም ላይ ይሄ ባይ አውት የሚባለው ነገር ያለ ነው ኖርማል ነው ይሰራል ግን
ግልጽ መሆን አለበት ነው ምን ሸጣውን ነገር አውቀነው ገብቶን መሆን አለበት እንጂ እኔ አሁን ስዊድን ባለንበት ሀገር አይከለከልም መግዛት ይችላል ገንዘብ ያለው ሰው የፈለገው ነገር መግዛት ይችላል ግን እውቀቱ ገብቶት አምኖበት መሆን አለበት ያ ነው አሁን ትንሽ እዚህ የኮፒራይትን ወይም የዚህን ዘርፍ ያላደገበት ሀገር ችግሩ ምንድን ነው? ያወቁት ሰዎች ለሰዎቹ ላላወቁት ሰዎች ፈጠን ያለ ኢንፎርሜሽን ነው የሚሰጠው እና የሚሸጡትን ነገር የማያውቁትም እንጂ አለመሸጡ አይደለም ችግሩ ሁሉም ገንዘብ ማግኘት ይፈልጋል ብዙ አይነት ነገር ብዙ ሲስተም እየተገነባ ነው ዓለም ላይ ወደኛ ሀገር ስንመጣ ግን ያን ነገር ቀደም አቶ ጆባኒ እንዳሉት ይሄ ትምህርት መሰጠት አለበት ነው አርቲስቱ መብቱ ነው ማወቅ አለበት ካወቀ በኋላ የሱ መብት ነው የሱ ኃላፊነት ነው እና በዛ አይነት መንገድ ነው ማየት ያለበት ለማለት ነው ጊዜያችን ያለቀ ነው አንድ ወይ ሁለት ጥያቄዎች ይኖሩናል ከዛ በፊት ግን ለፓር ጥያቄ አለኝ ጥያቄ ምንድነው እንግዲህ አሁን ይሄ ብዙ የኢትዮጵያ ስራዎች በጣም በጣም የሚገርሙ ብዙ ስራዎች ዓለም ላይ ተበትነዋል የኢትዮጵያ ሙዚቃ በጣም ተወዳጅ ነው እኛ ራሳችን በመንሰራው ሁሉ ምናየው ነገር ነው ስዊድን ስካንዲኔቪያም እዛ አካባቢ ያለው ሀገሮች ህጉን ተከትሎ የድሮ መብቶችን የማስከበር possibility ይኖራል ያ ነው ላንተ ጥያቄ Second, I'll leave for good translation. Yeah, so it just took some time. And just to say, I'm ready to get on a plane to France tomorrow, but we will do an investigation. It depends, and Samuel can speak to this as well, le droit d'auteur, the moral rights of songwriters, of authors of music, which includes many roles. As you said, it's the songwriter, the lyricist, the arranger, the composer, etc. is different in different countries. It depends on the legislation and on copyright law. Interestingly, one of the things that we're actually now actively doing with AO is to go back and correct a lot of mistakes, not least in hip hop, where the wrong people have claimed ownership that they don't have. There are no agreements, right? And it's up to both parties, which is the new company or person claiming this and the original author, to provide documentation, right? And then this is settled. It can be settled in court. It can also be settled on society level or sort of PRO or CMO level. But yes, it's possible. I'm convinced when doing research that, we can find documentation or lack of documentation and then start claiming some of this back. In some cases, agreements that were signed gave away all rights, and these might be legitimate agreements. In other cases, they are not legitimate agreements, right? So there's a variety. But I know the possibility of righting a lot of wrongs here, and this is something that we specialize in. Thank you very much. በጣም አመሰግናለሁ ፓል የኔ የስራ ባልደረባዎች ጆን ዩዋን ዛሉ ሁለቱም በዚህ አሁን በመናወራው ስራ በጣም የሚጨነቁና በጣም ማያላቸው ነው ሁላችንም ተብራራበን እንግዲህ አትሊስት ለተወሰኑ አርቲስቶች እኛ ሳይን ከመናረጋቸው አርቲስቶች የነሱ መብት ላይ መስራት ምን ይችላል ይመስለኛል በግምቴ እና ወደፊትም እንግዲህ የትብብር ጉዳይ ነው አብሮ የመስራት ጉዳይ ነው ይሄዚህ የኢንዱስትሪው ሚስጥሩ ኔትወርክ ነው ምንም ጥያቄ የለውም ያ ኔትወርክ ከሌለ እዛ መድረስ አይቻልም ሁሉም ቶፕ የተባሉ የአሜሪካም የሌላም አርቲስቶች ቢሆኑ ያ ኔትወርክ ካልተገባ ከባድ ነው ያ ነው አሁን ምን እናየው አሁን ፓር ሚነግረንም ሎየሮቹ
ያን ሚስጥር የሚያውቁትን ሎወሮች ለማግኘት ራሱ ትልቅ ስራ መስራት አለበት። ማንኛውም ሎወር የሚያርገው ስራ አይደለም። እና ይሄ ራሱ ትልቅ ፎከስ ምናረጋግበት ይመስለኛል። አንድ ወይ ሁለት ጥያቄ ካለ መጠየቅ ይቻላል። እሺ፣ አመሰግናለሁ። ጉዳዩ በጣም አሳሳቢ ጉዳይ ነው። ቅድም እንደተባለው ችግሩ ልንፈታ የምንችለው ሲስተም በስርዓት ውስጥ ስካላስ ገባነው ድረስ ልንፈታው አንችልም ማለት ነው። አንዱ ሊገባ የሚችለው ሲስተም የሞያ ማህበር፣ ሁለተኛው በትምህርት ስርዓት ውስጥ ማስገባት፣ በመንግስት ህግ ውስጥ እንዲገባ ማድረግ ነው። መንግስት የህዝቡን ደህንነት ሀብት የመጠበቅ ግዴታ አለበት። ይሄ እንግዲህ በህግ ውስጥ ነው ሊካተት የሚችለው። የሞያ ማህበሩም ሊገፋ አልገፋም ማለት አይደለም፣ ብዙ ጥረት ተደርጓል። ግን ገፍተን ፖሊሲ አውጪዎች ላይ ያሉት እንዲገነዘቡትና ህግ ውስጥ አስገብተው ደግሞ ህግ ተርጓሚዎቹ ደግሞ በተግባር እንዲያውሉት ማድረግ ያስፈልጋል። ዘረፋ እኮ ነው ይሄ። የኮሎናይዜሽንን ጉዳይ ብታዩትና ብታነቡት በጣም የሚገርም ነው። ብዙ ብዙ እኮ ቅርሶቻችን እኮ ውጭ ሀገር ተዘርፈዋል፣ ብዙ ተወስደዋል። ያንን ሁሉም መታገል ያስፈልጋል። እና ይሄ አንዱ ነው። ሁለተኛ ሌላው እንግዲህ ቅድም ያልኩት ውስጥ ነው ይሄ ጉዳይ ያለው። እራሱ ሙያተኛውንም ማንቃት እኮ ያስፈልጋል እኮ። ይሄ በየጊዜው ተገናኝቶ በውይይት ግንዛቤ እንዲጨብጥ ማድረግ ያስፈልጋል። የሀገር ሀብት እኮ ነው እየሄደ ያለው እና እየተሸጠ ያለው አውቃለሁ። እነ ፍራንሲስ ፓልሴቶ ብዙ ብዙ ነገር ነው ያለው። እና ይሄንን አንድ ሆነን ነው ልንወጣ የምንችለው። እንግዲህ ይሄ ሰላም ኢትዮጵያ ያደረገው በጣም ጥሩ ነገር ነው፣ ግን ገፋ ማለት አለበት። አመሰግናለሁ። እዚህ ጋር የኔ እንትን ጥያቄ ሳይሆን ያው ጉዳዩ ስለሚመለከተንም የሙዚቃ የአሶሲሽኑ ጉዳይ ነው። በተለይ እዚህ ከውጭ ሀገሮች ጋር የእንካ ለእንካ ስምምነት ይባላል፣ እኛም አዋጅ ላይ አለ። ሶ እኛ ስራ በምንጀምርበት ጊዜ እኩል በኩል በሆነ የኔጎሽሽን ፖዚሽን ላይ ሆነን ከውጭ ሀገር የጋራ አስተዳደር ማህበራት ጋር ስምምነት መፈጸም እንችላለን። ሶ እሱ ቀጣዩ ስራ ስለሆነ እየተሰራበት ያለ ጉዳይ ነው። መብቶቹን ሁሉ ለይተን እናውቃለን። እዚህኛው ግን አሁን ያለው ነገር ምንድን ነው? ሚስተር ፍራንሲስ ረዥም ዓመት እዚህ ሀገር የምናውቃቸው ስራ ሰርተዋል። ኦፍኮርስ መልካም ስራ ሰርተዋል። ግን ቅድም አቶ ጆቫኒ ሲናገር አንድ ጨምሬ እዛ ላይ ልናገር የምፈልገው አንድ ዘፈን ግጥም፣ ዜማ፣ ቅንብር፣ ድምፃዊና ፕሮዲውሰር አለው። ሶ አንድን ዘፈን ሲወስዱ እነዚህን አካላት ሳይሆን ሙዚቃዎቹን ሪሚክስ ሲያደርጓቸው ፐርፎርም ካደረጓቸው አርቲስቶች ጋር ነው በአብዛኛው የተፈራረሙት። ስለዚህ ነው አሁን ለምሳሌ እንደ ምሳሌ አሁን ብጠቅስልህ የመሐሙድ አንድ ዘፈን አለ። ያን ዘፈን የሰራው አበበ ብርሃኔ ነው የሰራው፣ ስለማውቀው ነው የቅርበም ሰው ስለሆነ። ሳሲም ውስጥ ግን በመሐሙድ ስም ነው እንደ አውተር አድርገው የጻፉት። ፐብሊሸሩ ፍራንሲስ ፋልሲቶ ነው። ይሄ አሁን ቼክ ማድረግ ትችላላችሁ። ስለዚህ እንዲህ አይነት ፕሮብሌም ነው ያለው። ራይቱ አሁን ተፈርሟል ሲባል ፍራንሲስ ምንድን ነው የፈረመው? ማንን ነው የፈረመው? ራይት ኦነሩን ነው ወይ የፈረመው የሚባለው እኛም በጋራ አስተዳደር እያጠራን ያለነው ነገር ስለሆነ ነው ይሄን መጨመር። ሁለቱም ጥሩ ኮመንት ስለሆኑ መልስ የሚያስፈልጋቸው አይመስለኝም። እንደ ኮመንት ነው የምናያቸው። ሌላ የመጨረሻ ጋሽ ዳዊት እና ጋሽ ዳዊት ከዛ በኋላ አንድ የመጨረሻ። እሺ፣ አመሰግናለሁ። ጆቫኒ በደንብ አድርጎ ነው የገለጸው። እሱ ከገለጸው ውስጥ በተለይ ሮሃ ባንድ የሰራቸው ከሁለት ሺህ በላይ ስራዎች አሉ። እነዚህ 2000 ስራዎች ውስጥ ስማችን ወይ በአሬንጀር ወይ በሙዚቀኝነት የተገለጸበት አልበም ስንቱ ነው ቢባል፣ ለምሳሌ 250 አልበም አለ ቢባል ወይ 20 ወይ 30 ውስጥ ነው በሮሃ ባንድ የተሰራ
በከለ አረንጅ ተደረገ የሚለው የተጻፈበት በጣም ጥቂት ነው። ይሄ በዛን ጊዜ ምንም አልመሰለንም። አሁን ወደ ኋላ ሄደን ስራችን እነማን ናቸው ብለን ስንል ስማችን የለም። በጆራችን እናቀዋለን ስማችን ግን አልተጻፈም። ብዙዎቹ አሳታሚዎች አልበም በሚወጣበት ጊዜ የሚጽፉት ዘፋኙ በመጀመሪያ እሱ አይቀርም፣ ዘፋኙ ይጻፋል። ከዛ በኋላ ግጥምና ዜማ ደራሲ አንዳንዱ ላይ ይጻፋል። ያንን የሰሩ ሙዚቀኞች ወይን አረንጅ ያደረገው በምንም አይጻፍም። አንድ ጊዜ ጆቫኒ ታስታውሰው እንደሆን አንድ አልበም ወጣና እዚህ ጋር እኮ የኛ ስም አልተጠቀሰም ሲባል አይ ቦታ ስለሌለ ነው ብሎ መለሱልንና በጣም የሚገርም ነው። ሌላው የኛ ስራዎች በቴሌቪዥን ላይ በተደጋጋሚ ተላለፋሉ። የተላለፉት እኛ ከሰራ ነው ከሀያ አመት በኋላ ነው። ይሄን ታሪኩን እንግዲህ ጆቫኒ ያስታውሰዋል። እኛ ትንሽ የነቃን ነበር ሙዚቃችን ስንሰራ። አንድ ቦታ ሾው ልናሳይ እንሄዳለን። ለዛ ለየነ ፐርፐስ ፐርፎርም እናረጋለን። የቴሌቪዥን ጣቢያዎች መጥቶ ካሜራ ይዘው ይቀዱናል። ሲቀዱን ለእናንተ ስላልከፈላችሁን እናንተ አትቀርጹም፣ እኛ የመጣ ነው እዚህ ለህዝቡ ነው እንጂ አይቀርጽም ብለን ብዙ ቦታ ከለከልናቸው። የዚህን ሪቬንጅ ለማድረግ ምን የዛን ጊዜ የጣቢያው ኃላፊ ስለሆን ሮሃ ባንድ ፍቃደኞች ስላልሆኑ የእነሱ ስራ እንዳይተላለፍ በቴሌቪዥን ደውሎ እግድ ተጣለብን። 10-15 ዓመት በዛ ባለመታየቱ እኛ ለህዝቡ ብርቅ ሆነን እኛ ያለንበት ቦታ ነው የሚያየን፣ በቴሌቪዥን አያየንም። ከዛ በኋላ ግን በአንድ ወቅት እንዴት እንደሆነ አላቅም ስራችን እንዲተላለፍ ተከታታይ የሆኑ ስራዎች አንድ 20 የሚሆኑ ሙዚቃዎች በቴሌቪዥን እንዲተላለፍ አደረግን። እስካሁን ድረስ የሚታዩት እነዛ ናቸው። አሁን ብዙ ሰዎች ያንን ሲያዩ እዲ አረጀ ይሉኛል። ይሄ የተቀረጸው እኮ የዛሬ 30 ዓመት ነው፣ ከአሁኑ ጋር ያወዳድራሉ። እና አሁንም ቢሆን እነዚህ ቴሌቪዥን ጣቢያዎች በየቀኑ ያሳልፉታል። ህዝቡ ያው እንግዲህ በሰራ ነው ስራ ሊወደን ይችላል። ግን የዛ ጥቅም እስካሁን አላገኘንም። ወደፊትም ለማግኘት በጣም ችግር ነው የሚሆነው። አንድ ነገር ልጥቀስና ጅቡቲ ሄድን። በአንድ ወቅት ጅቡቲ ሸራተን ሆቴል ጋብዞን ሄድ ነው እና ለህዝቡ ማሳየት አለባችሁ ተብለን ተጋበዝን። ለህዝቡ ከሆነ ምን ብለን የሆነ ትልቅ ቦታ አለ ልናሳይ ስንል የሆኑ ካሜራ ይዘው የመጡ ሰዎች እኛ ከጅቡቲ ቴሌቪዥን ጣቢያ ነው እኛ ለህዝቡ ማሳየት ስለምንፈልግ እኛ ካርቀርጥነው አታሳዩም አሉ። እኛ እንቢ ብለን ነበር። አይ በቃ የግድ ውጥረቱ ስለረገብ አነሱን እና ለህዝቡ ነው ብለን ዝም ብለን ተቀረጽን። ከ15 ዓመት በኋላ አቡዳቢ ሄድን። ስንሄድ ሾፕ ውስጥ የሮሃ ባንድ ተብሎ በቪኤችኤስ ነው ይሸጣል። ዴ ይህን መቼ ነው የቀረጽ ነው ብለን ስንል ለካ ጅቡቲ የተቀረጸው ነው። ማን እንደበላው አናቅም፣ እስካሁን ድረስ ይሸጣል። እና እንደዚህ አይነት ሁሉ ወንጀል ሲሰራብን ነበር። አሁኑ በዚህ ዘመን ያላችሁ ሰዎች ግን አንድ ነገር ፐርፎርም ስታረጉ ወይም ስትቀርጹ ከሚሰራ ሰው ጋር መፈራረምና ውለታ መግባት አስፈላጊ መሆኑን እንድታቁት ለማለት ነው። አመሰግናለሁ። በጣም አመሰግናለሁ። በጣም በጣም የሚገርም ነገር ነው የነገሩ። ስለ ፍራንሲስ ሲነሳ አንድ ትንሽ ታሪክ ልንገራችሁ ብዬ ነው። ቼበሎ የተባለው አልበም ኢንስትሩሜንታል በዋሊያስ ባንድ ተሰራ። በዛን ጊዜ አሳታሚው ታንጎ ነው፣ ታንጎ ሙዚቃ ቤት ነው። አሁን ይሄን ኢትዮፒክ ይሁን ምን ይሁን የሚባል ነገር በሚሰራበት ጊዜ ታንጎ ከነ ራይቱ ከነ ምኑ ለፍራንሲስ ይሸጥለታል። አሁን ፍራንሲስ የኔ ነው መብቴ ነው ብሎ ጭራሽ ሄዶ ኃይሉ
ኃይሉ መርጊያ አሜሪካ ድረስ ሄዶ እንዳይሰራ ሊያስከለክል ሄደ። አሁን ኃይሉ በፍጹም መብት አይደለም። ይሄ መብቱ የኛ ነው። እሱ የጊዜው አሳታሚ ይሁን እንጂ መብቱ የኛ ነው ይላል። አሁን ደግነቱ ምንድን ነው? እዛ አሜሪካ የኮፒራይት ህግ ጠንቅቆ ነው የሚያውቁት። ስለዚህ እንዲያውም እኔ እዚህ ላሳትመው ነው ማለት ለፐብሊክ ለፕሮዲውሰር ልሰጠው ነው ይላል ኃይሉ። አሁን እነሱ ህጉን ስለሚያውቁት የኮፒራይት ህግ በደንብ ስለሚያውቁ ይሄ ስራ ያንተ አይደለም አሉት። ይሄ የዋሊያስ ባንድ ነው። አሁን ምንድነው ያረጉት መብቱን ለማስከበር? ዋሊያስ ባንዶች ባሉበት ኮንትራክት ተላከልን። ከዛ ባሉበት ለኃይሉ ወኪላችን አርገን ፈርመንለታል እንድንል ተላከና እኛ ፈረምንለት። ያው ኃይሉ የሚጠቀም ከሆነ ገንዘቡ መጣ አልመጣ ምንም አይደለም፣ መብታችን ግን ይከበር ብለን ፊርማው ፈረምን። በዛው ሰውየው ተነጠቀና ሰዎቹ ያው በኃይሉ ስም ፕሮዲውስ አደረጉት ማለት ነው። በጣም በጣም አመሰግናለሁ ለዚህ ኢንፎርሜሽን። እንግዲህ ከእናንተ ያለ ሌጀንደሮች ጋር ቁጭ ብሎ ለአንድ አምስት ቀንም ብንወያይ ደስ ይለናል። በእውነት ይሄ ታሪክ መነገር ያለበትና ቅድም እንዳልኩት ለዚህ ጀኔሬሽን በጣም ይጠቅመዋል፣ እንደ ሞተር ነው። በጣም ጥሩ ዲስከሽን ነበር። ትልልቅ ኢምፖርታንት ጥያቄዎች ተነስተዋል። በጣም ነው የማመሰግናለሁ። መጀመሪያ ጋሽ ጆቫኒ ይህንን የእኛን ጥሪ ተቀብለህ ታሪኩን ወደ ኋላ ሄደህ የሚያስፈልጉትን ነገሮች መስራት ያለባቸውን ነገሮች ስለነገርከን በጣም ነው የምናመሰግነው። ፓር ቴንክ ዩ ቬሪ ማች፣ በጣም ነው የምናመሰግነው። ወደፊት እንግዲህ የኢትዮጵያን ምንድን ነው ነካ ተደርገሃል እና በዚህ ተመልሰህ እንደምትመጣም ከኛ ጋር ያለው ፓርትነርሺፕም ሞር ፕሮግረሲቭ ጥሩ እድገት አድርጎ ለሚቀጥለው አመት የሰራነውን ነገር እዚህ ለማሳየት እንቀርባለን ብዬ ገምታለሁኝ። አመሰግናለሁ።